ناتنا باتي بالجنه يني موتت تزازون گمن يالتامني ولش بتام نو تا فكرني يالشر نو باك ابا هنا اتكسوم ادل بفصوم على رغو حسابو لاي منم اينت سيتات على گني ازي بيتس بتشان متنورو هاو بتين نو منورو የኔ ልጅ እኮ ማለት እናት ማለት ነው በስመ አብ በጣም ጥሩ ሰው ነህ እህ ልጅ ግን እኔ ምንም አላማረኝ ስለ ሰው መፍረድ አይከብድም ጋሽ አንድ ነገር ታደርግልኛል ማስታመም ግን አልበዛም ተመስገን እንጂ ሌላ ምንም ይባላል ጭራሽ ሁሉ ቤታችሁን ቤቱ አርጉት ይላል እንዴ ቆይ ልጅ ምንም አይነት ቤተሰብ የለውም እንዴ እንደዛ ነው ያለው ጋሼ ምን ሆነ? ገብዮች ላይ ችግር ተፈጠረ። ታዲያ እኔ ሁሉ ረዳቸው ይችላል። አንተንም ማምነው ሌላም ማምነው ነው ስለዚህ። ካባሱ ያ ነገር ምትወጥልኝ? ጭራሽ በጣም ተጎዳህ እንዴ? ቺት አርጋብህ ነው? ምንድነው የምታወሪው? ከኔ ልክ በሽተኛ ወለጥብሻ? ምን ፈልገው? ምን ተፈጠረ የትሆነሽ? አይደለሁም እንዴ አንቺማ ከሁሉም የምትበልጪ ቆንጆና ውብ ሴት ነሽ ታዲያ ለምንድን ነው የማይወደኝ ማን ምናልባት ላንቺ ምን ገባ አይነት ወንድም ላልሆን ይችላል ግን በቃ አፈቀርኩሽ እውነትና ፍቅር እኮ መቼም ቢሆን ስተቶ ነው ያቀ ኧረ ኖ ኖ ኖ እንደሱ የሚባል ነገር የለም ተነሻ ተነሻ እንግዲህ ህይወት እንዲህ ነች ሁላችንም የሩቁን ሳይሆን የቅርባችንን በጉያችን ይዘን سنገፋ سنጥል ኖረን ይሆናል ግን የምንፈልገው እንጂ የሚያስፈልገንን አንመኝ ለዳርክ ያያሽ ጦሰኛ ምን ወልሻል? አሪ ሳምሪ ማንንም ቢሆን ያናገርኩት ትቶኝ አይደም እሺ? አማ እህቴ ነሽ እኮ አለኝ። እሺ እንኳን አለሽ። የእግዚአብሔር መንገድ የደጋግ ሰዎች መንገድ ነው። የእግዚአብሔር መንገድ የቸርና የቀን ልቦች መሄጃ ነው። የእግዚአብሔር መንገድኛ መዳረሻው ጥሩ ማረፊያ ነው። እንዴና እንደዚህ አጣሙ ብቻ አጣማ አርገን ብለ ከመጸለይ ይልቅ ሁሉም ሰው አጣም ይሁን ብሎ መለመን ነው። ዓለማችን ላይ ያሉ አብዛኞቹ ፍልስፎች በህልም እኮ ያምናሉ። ህይወት እኮ ደስ የምትለው የምትኖርላትን ሰው ስታገኝ ብቻ ነው። ለኔ ደግሞ አንተ አለኛል። ሁሉ ነገር ተወውና ይሄን ህይወታችንን ተላምደን እኔ ላንተ ብራን ሙን ካልቻልኩ ከመንገድ ይልቀራል አልችልም። እስቲ ለትንሽ ጊዜ ብቻዬን ሆኜ ከራሴ ጋር ልምከር። እኔን ስለረሳውሻል عادي لجلتشني ابا من عين ما فر ياناش تكاي من كباي جنزب اندليلن سنغرو سلا سكيتا ما تدارا وراچو الله منام نغير ايه ونو دو نغير ياطوبت نغير ما لاستكاكلني بس بدو يني الموتين واي لمندنا بامباش متاسفرا يني علاما كلميس يانتا عين ما برات بتشا سلو ያንን ሁሉ ብርከት አመጣሽ በቃ እግዚአብሔር ሰጣል እህቶቼን ታውቃቸው ፍቅርና ሰላም
ሰላም ለፍቅር ምንድነው የሚያስቀ? አንተ የጎደላችሁ ነገር አለ። ብልጽግን ማገባ ነው። እንዴ ነሽ ውዷ ምስቴ? ቆይ ያኔ አባቴ ሲሆን ላንቺ ምንሽ ነው ነው? ለኔማ ባለቤቴ ነው የሚሆነው። ግን በምንም ታምር ማግባት የለበትም። ቆይሽ እንዳይጋቡ ምን ማድረግ ነው ያለብን? ለካ እነሱ ልጆች ናቸው። እንደዛ ምታደርጊ ከሆነ ማርያምን እንጣላለን። እንደዛ እንደደርግ ማትፈልጊ ከሆነ ከዚህ በኋላ ምን ቀረን? ተጠቃለል መኖር እኮ ነው ቀረን። እና ምንድነው? አባቴ ነው። ቆይ አብረን እንሂደው። እህቴ ስታሳዝኝ። እንዴት? አረ እንደዛማ አይሆንም። ፍቅር እንደዚህ በቀላሉ እንበላ? አሁንማ በቃ አንዴ ነቅቶብናል። ሐሳቡ ሊቀየር አይችልም። ጥያቄ ነው ወይስ ቁጣ ነው? እኔ ደግሞ አባቴ እንዲያዝንብኝ አልፈልግም። በመጀመሪያ ሙከራማ ተስማ መቁረጥ የሚባል ነገር የለም። በጣም ነው የሆንኩበት። በጣም ይመኝ ምንም አይሆን። በቃ እየተፈጠረ ያለውን ነገር እንደ ጨዋታ አስቢውና ዘና በይበት። ምክንያቱም መጨረሻ ላይ ጨዋታው ሲያልቅ ማንም ይጎዳ የለም። ግን እርግጠኛ ሆኜ የምነግርህ ነገር መጨረሻ ላይ አንተ ትጎዳለህ። አሁን ይሄ በእውነት ማሽላ የሚቆላ ሰውዬ ምላሱ በፍቅር ተሳስረ ቢባል ማን ያምነ? ቆይ ስለኛ ምን ታስባለህ? ስለኛ ምን ላስብ እንዴ? እኔ ምን እንደሆንኩ ነው የሚሰማህ? ከእህቴ ውጪ እንዴት አድርጎ ያስበኛል ብለሽ ነው? ማይሆን የሚሆን ጥያቄ እየጠየቅ ሰዎቹ እንዳታደርቂያቸው። እንዴት ነው እንደዚህ ነገር ባንድ ጊዜ ማውራት? ወደድኩሽ እላታለሁ፣ በልሷን እንጠብቃለን። በቃ ምንድን ነው ሳሚ? ይኸውልህ የልጅነት አብሮ አደግ ጓደኛዬ ነው። ሳሚ ደግሞ ማን ነው? እድሜ ብቻ ሳይሆን ኑሮ ራሱ ሰውን እያቀዣበረ ነው። አቀባጀር ኑሮማ አቀባጀር። ልጅ እኮ አሳዳጊውን ነው የሚመስለው። አዴ አንተ ጥያቄ እንጠይቆት ምን ይሆን እንስማ። የተፈጥሮ ሳይንስ እኮ ነው። ለምን ነው በዘዴ አይሆን እንዴ? እኔ ምን አገባኝ። ሰዎች ናቸው እንደዚህ መጥፎ እንዴት ሊሆን ይችላል? ስሚኝ፣ አሁን ሁሉም ነገር ተበላሽቷል። አልገባኝም። አእምሮሽ ክፉ አስተሳሰብ ከተቆጣጠረሽ ክፉ ትሆኛለሽ። እንዳጨርስ ምን ተፈጠረ? ያየሁትን ብታይ ኑሮ አትቀልድም ነበረ። መፈንቅለ መንግስት እየተካሄደ ጠዋት አይደርስም እንዴ? ካልሞትን ነው ይህን ነገር እንጻፈው እንዴ? ምን አይነት ምን ጉድ ነሽ አንቺ? አባዬ ሰሞኑን እያመሸ ነው የምትገባው፣ በሰላም ነው? እኔ እንደሆነ እንቡጥ እንቡጥ ከመሳሰሉ ሴቶች ጋር መዝናናት የምችል ሰው ነኝ። ወይኔ ብታ የሚገርም ሼባ ነው። ብሩን ለቅድሚያ ነው የሚሰጠኝ። ምንድን ነው የምታወራው? አንተ ግን እንዴት አድረህ ትመጣለህ? እንዴት? ምን አይነት ቢዝነስ ጀምረ ነው ሌሊት ወጥተህ ሌሊት የምትገባው? እና ደግሞ ወንድም አላችሁ። በስተ መጨረሻ ጉድ ወጣ አይደለም? ፍቺ እፈልጋለሁ። ግን እኔ እዚህ የመጣሁት ትዳር ላፈርስ አይደለም። ከልጅ ጋር ለመተኛትንስ በምን እርግጠኛ ነህ? በቃ በቃ። መለያየት አለባችሁ። ምን አጥፍቼ ነው እንደዚህ የምትቀጣኝ? ውበትሽ ያጓጓ ነበር፣ ዛሬ ደግሞ ያ ውበትሽ የለም። እኔ ግን እንደ ወጣትነቴ ቆንጆ አይደለሁም እንዴ? በቃ በመጀመሪያ ደረጃ ትዳርህን እንድትፈታ እፈልጋለሁ። ሳባ እንዴት ከባለ ትዳር ወንድ ጋር ትቆሚያለሽ? ይሄን ማመን ያቅተኛል። ወረት ለማያውቀው ፍቅርሽ ጊዜ ላለወጠው አይገባሽም ነበር ባንቺ ላይ የሆነ። እኔም ከዚህ በኋላ ፕራንክ እሰራለሁ።
በገዛ አፍስ ለፍልፍ ራስን አዋርደሃል። እሺ ምንድነው ደግሞ ለፈልፍ? መስተፋቀር አሰርተሽበት እንደሆነ ነው። ስለሞደኩ ነው። አርገሽበታል? አይለቅም እኮ። እኛ አደረግነውም አላደረግነውም ፈጣሪ እኮ በፈለገው ጊዜ ይወስደዋል አይደል? ለምንድነው ግን እግዚአብሔር ጥሩ ሰዎች እንዲሞቱ የሚያረጋቸው? ጥፋት ሳያጠፉ ቶሎ ገነት እንዲገቡ እኮ። እና ታዲያ መቼ ነው የምንሞተው? ለምን ቲክቶክ አንሳ? ቲክቶክ አሁን በሶስት ደቂቃ ምን ይፈጠራል? አንድ ሰው አንድ ሙሉ ዘፈን ይጨርሳል። ስለዚህ ገንዘብ የሌለው ሰው ደግሞ በአስር ብር ቤቲን ቆርጦ ከመጫወት ውጪ ምንም ተስፋ የለውም። ይሻላል ብለህ ነው? እና ገንዘብ አለ እና ታዲያ ወንጀል ይናገር ማለት በቃ ፈጣሪ ወይ እኛ ገንዘብ እንድናገኝ ፈልጓል ወይ ደግሞ የተገደለው ሰውነት እንዲወጣ ፈልጓል። እውነት በእናትህ ንገረኝ። አቶ ብራም፣ አቶ ብራም፣ አቶ ብራም! አረ ሞት የሆነ ሰውዬ ይሞታል ብለን ስናስብ ለሰባተኛ ጊዜ እንደ እባብ አፈርሶ ይነሳል። ምን የተረገምክ እንዴት ቆይ አሰው መጣል። ገና ሳይው ሰውዬው ገዳይ ነው ሰውዬው መሰለኝ። 500 ሺህ ብር ባለው አሰፍስፎ ነው እሺ። የነዚህ ጣናቶች መጫወቻ አሉ ሰራላቸዋል። ቁም ስቅላቸውን ማሳያቸው ምናልባት አውቆብን ይሆን እንዴ? ከልጅነታችን ጀምሮ በቃ የቃቃ ባልና ሚስት ሆነን ነበር ያደግነው። አሁን ሳድግ እንግዲህ ወኔን ማን እንደነጠቀኝ። ፍርሃትን ካላሸነፍክ ከባድ ነው። እሺ ቆይ አሁን ምንድነው ማድረግ ያለብን? ቆይ አንተ አሁን ሰው ነህ? እኔ ደግሞ ያው የድሮ አማተር ተዋናይ አይደለም። አዎ ግን በቃ ጀምሬ ለማልጨርሰው ትምህርት ምን ያደርግልኝ? ለምንድን ነው የማጨርሰው? ማለትማ አንድ ዲያስፖራ ገብቼ ላይፋችን ነው የምቀየረው። ዲያስፖራና እኔ ከዚህ ሀገር ስወጣ ሁሉን ነገሬን አጥቻለሁ። መልሰሽ የምትሰበስብኝ አንቺና አንቺ ብቻ ነሽ። እኔ ማግባት የምፈልገው በተክል ነው። ትንሽ ሰው ይደብረዋላችሁ እንዴ? ምንድን ነው ለሸገር ዳቦ ተነፋፍተሽ ተቀመጥሽ? ፍቅር ይዞሽ ያጣው? እኔ እንጃ። ማለት አንዴም አትነግራ ከሆነ እኔ አሳልፈዋል። በቃ እኔ እንደቻልኩት አንቺም ትችይዋለሽ። እንደ ልክ ነበርክ። አለቄ በጣም ባለጌ ሰው ነው። አንዳንድ ሰዎች ሁሉም ሀብታም ባለጌ ይመስላቸዋል። እውነትህን ነው? ባይጠቅምሽ ይጠቅመኛል። እሷም ጋር ስሜት አለ። መቼም ወንድ ልጅ ነው የሚጠይቀው አይደል? እባክሽ ትንሽ ጊዜ ይመስላል። ይሻል ነበር። ምን አደረገ? እሷ ግን ሌላ ህይወት ውስጥ ናት። ሌላ ህይወት ማለት እንደምትወደኝ እንደምታፈቅረኝ ለምን አልነገርከኝ? አይዞ እኔ አይዞ ባይ አልፈልግም። እኔ ብቻዬን ተጎድቼ ብቻዬን አልቅሼ ብቻዬን ነው እምባ የምጠርገው። ቆይ አሁን አንተ ለእኔ ስጦታ መስጠት አለብን? ስጦታ እኮ ልት አይደለም ማስታወሻ ነው። ልክ ክርስቶስ ለሰው ልጆች እንደሆነው አንተም ለኔና ለእህቴ ቤዛ ሆነህናል። እሷ እንደምት ነው የምታውቂያት? ከቃሌ ጋር ከጓደኛሞች ነው። እህትማማቾች እኮ አንድ ቤት ነው የሚኖሩት። በቃ እንዲሁ ብኔ ትምህርት ስለማይገባኝ ተስረጅኛለሽ። የእኔ አንበሳ አይበቃም? ምኑ? እኔ ዝግጁ ነኝ። ያንቺን ውሳኔ እየጠበቅኩ ነው። ማለት ተስፋ አለ? አዎ። ዳግም እኮ አለቅም እያለኝ ነው። ይሄ ዳግም በዝቷል። ቤተሰቦቻችሁ ታስተዋውቀኝ ነው? እንተም ብቻ እዝራ ማለት እሱ ነው። ስላወቅኩ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። ልጅቷ ማናት? ቃልዬም እኮ እንደዛ ነች። ቃል ኪዳን ደግሞ ማናት? የፈጠርከውን ተረት ተረት ደርሼበታል። በጣም ያስፈራል። የሁለታችሁ ነገር በቃ ምንም አልጣመኝም። ለምን? ብሩካ ደግሞ ማለት የዳግም ልጅ ነው። እሺ ልጅ እሳት ውስጥ እንዳትከቻት። ጥሩ ሰው አይደለም እያልከኝ ነው? ምን? ምንም እንኳን አባትሽ የተሳካ ቀዶ ሕክምና ቢያደርጉ በሽታው ግን በድጋሚ በሰውነታችን ተሰራጭቷል።
አንተም ባይጠልል ኑሮ ምን ይወጣል ነበር? ያው ነው ስላለው ልጅ ምን እንደሚጥሻናቀማ ወስኩላል ሽብኝኩ ስሙትልን ዲያልካ ታስነፈኝ ቤታችን ናፍቃል እንዴባ? ይናፍቃል እንዴ? ሳይናፍቅ ልጅ በቃ አንተ አትረታም አይደለ? የንጀበት እኮ ወደ ስራሽ እንድትመለሽ አባዬ። ታዲያ ምን ልነግራት አሰብ? ምኑን? የልብህን ነው። አባትሽ ምን ያህል ጊዜ ነው የቀራቸው? በጣም ጥቂት ጊዜ። አንድ ምን ነግርሽ ነገር አለ። ምንድነው እሱ? የልጆችን ነገር አጥራ። ምን ነው ችግር አለ እንዴ? አባዬ ደህና አይደለም እንዴ? ይሞታል አሉሽ? ፈራሁ አባዬ። ምን ነው እያለቀሰ ነው? ቤትህን ለአንድ ወር ብቻ አከራይኝ። ለዘረፋ ነው እንዲመጣሽው? እኔ ልንገርሽ፣ ቤቱ በጣም ያስፈልገኛል። ለማላቀሱ ደግሞ ቤቴ ለቄ መውጣት በጣም ይከብደኛል። በደንብ አስብበት። ለአባቴ የደወልኩለት እና ይቅርታ ተጠያየቀ። የትኛዋ ሴት ናት ታማኝ? እኔ ምልሽ እና እንዴት ነው ዛሬ ከፋ እንልም? ምንስ አይነት ሴት ናት እንደ ቀብር ማይገዛት? ጭራ ያለ አረንጓዴ ቦታ ወሰደኝ። በራይል እንድትንቀሳቀስ ማድረግ ልክ አይመስለኝም። ስማም በኋላ ከዳያ ጋር ከክልኝ ልከክል ይባባል። ውረጅ። ምን ነው ጋሼ? ከተራ ጥበቃ ጋር ተልከስከስ አገኘኋት። አባቴ ለካ በደረሰበት ክደት ብቻ አልነበረም ሴትን አትመን የሚለኝ ነበረው። የሴትን ባህሪ ጠንቆ ስለሚያውቅ እንጂ። የህንድ ፊልም አትብያለሁ። እኔ ራሴ እንደ ሻሩክ ነው መቀነት። ማርያም ወይ ባባ። በዚህ በማታ ማን ነው የደወለው? ረት ባለ ራይዱ ነው። ሀብትና ንብረት ጊዜያዊ ደስታ እንጂ የአይምሮ ሰላምና ረፍትን አይሰጥም። አቤቱ ሻሩክ ከአንዴም ሁለት ያምን እኔ ክርሽና ነኝ። ምን ነው የልጅ አልከዳ ነገር ነው? አዎ ስድርት ነው። ነገ ደግሞ ተረኛው አንተ ነህ። እናተ ስለምን? እሺ በል አንቺ ምን እየሰራሽ ነው? ምን ሆነሽ ነው? እነቱን ካልነገርሽ አይታይ። ምን ነው በሰላም ነው? ራስሽን ጥለሻል። አንድ ወንድም እንደነበረኝና ፈልገው እንደማይገናኘኝ ቃል ገብቶልኝ ነበር። ልጅቷን የትም ብለ ይዛት እንድትመጣ ፈልጋለሁ። ሞታል አልተባለም እንዴ? ምን መግደል ስላልቻሉ ነው ያከባቢ ሰው ሞት እንጂ ብሎ ስም ያወጣል። ይሄን ያህል ውስጥ ሚስጥራችን በደንብ ጠንቅቆ የሚያቅና በዚህን ያክል አቅም ያለው ማን ሊሆን ይችላል? ስልኩን እንኳን በስነ ስርዓት መያዝ የማይችል ፖሊስ ትልካለህ? ትንሽ አታፍ? ምን እያልክ ነው አንተ ወጠጤ? እንዴ ስቀልድ እኮ ነው። ማይ ምንድን ነው እንደዚህ ግን ምጥ ምታረኝ? ተኩስ ተኩስ። ምን ይጠቅመኛል? ወሳኝ ነው አባት ነው ግን ምን ያላው። ለማንኛውም ቤቱን ዘርፈዋል። እኔንም አንቺንም ገሎናል። ቆይ ማን ነህ አንተ? ሴት ልጅ ናት። ሴት ልጅ አገር ናት። ሴት ልጅ እያለው የሴት ልጅ ገላ እየጨረጨረ ከሚለው ወንድ የተወለደ ልጅ አኩት መሆናል። ማያውቁት አገር አይናፍቅም። ፍቅር አንቺን ነው ሌላ አላውቅም። እንዴት ጥሩ ነው። ከእንደዚህ አይነት ሴት ጋር እንዴት እኖራለሁ? እንዴት እንደምታምር ተመችታለች። መጣች አይኔ ላይ መጣች አይኔ ላይ። ታዲያ ምን ይሻላል? በጣም ነው የምትበቀለው። አታረገውም። ስለማታውቀኝ ነዋ። በወንድ ምክንያት ቢፈርስ ነው? እንደ እህት የማይሽ ጓደኛዬ ለፍቅረኛዬ ልድርሽ ነው የምትፈልጊ? ሀገራችን ኢትዮጵያና የሀገራችን ሴቶች የኋላ ታሪካቸው በጣም ነው ያለ። እርጉዝ ነኝ። አምነሽበት ከሆነሽ መሀላችን ማንም አይገባም ተባብለን ነበር። ምን ችግር አለ? ረዥም ፊት ወደፊት ይባል የለ። እድሜ ለደጉ መንግስታቱ። ለደጉ ለደጉ ጓደኛለህ?
ሆኒ ሴት አላቅ ፍቅር ምንም ደምሽ እንዴ ልብ እኮ እንደ ሸገር ዳቦ ስትፈልግ የምትሰጠው ስትፈልግ የምትከለክለው ነገር አለ ቃይንሽን ጨፍ አረውክ ለሰማይና እንዴ ዞር አርጊና ቀይ ምራታ ብርተሽ ጠፍ ማለት ነው በቃ ይሆነ አንቺ እኮ ከስትበልጭብኛለሽ ሴቶች ከተውካቸው አይተውሁም ቢይነው እሷ ከመጣች ሆነ መዘዚዛ ነው የምትመጣው በዚህ ላይ ታምጡ እንትልትል ተከብረሽ እንደገባሽ እዚህ ቤት ውስጥ ተከብረሽ ተወጫለሽ እሺ ምን ትይ ጉርም ላይ ነው የምትቆረው ማን ራስን ይመጣል መፍቴ ሆኖ ያቀ እኔ አላምንም መሃል አይነገር ባሌ እዚህ ምድር ላይ ይቺ ሻራ ቤት ትሆን ህንጻ መጨረሻችንን ባላውቅ እናቴም አባቴም መጠሬ ማንተ ብቻ ነሽ ማንም የለኝም አብኮዶ ያለቀበት እንዳለ ባርባ ያልካሻ ሐሳብ ያሰበውን ጭንቅላት ዲዳን ጠር መዝጋት ና ፈቦ መተረት ፈቦሽ አንፈወስ አባባ ወዬ ባዚን የለኝም እና ማታ ባዚን ገዝቼ ጀርቦትን አሽሎታለሁ እሺ አው ላሁኑ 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 ካረሳሽ ነገርኝ አማኔል ሆስፒታል እኮ የተጨነቀ አምሮን እንጂ የተጨነቀ ልብን አከመ እርግቧ የተሰወረሽ መስሎ ልብ በጭንቀት ወጣች ማየ ይመጣል ነበርልሽ ሰርፕራይዝ ታደርጋለሽ ብለሽ ነበር ወደፊት ልጃችን የመጣ ነው ይቅርታ ልብስሽን አቆሸሽኩት እናተኛ ሴት ነኝ ስልከን በዘጋ ቁጥር የሚታሰበኝ ሌላ ነው ሌላ እገልሻለሁ እሱ ምላሽን ቆርጨ ደግሞ ተብታባ ካላደረኩሽ እኔ መድ አይደለም እሺ ይሰጠን ካላወክ ገንዘብ ይቀማሃል እሺ ደንቦች ከሰሙሽ እንደምታለች ብሎ ይያሩ ይሸላው አማን ብቻ ጥቂት እሱ ብቻ ደረልስትሽ አንተ ከሱ በምን ትበልጣለህ ለፍቅር ስትል ከመቀ ኑሮህ ትወጣለህ እ ገንዘብ የደፈነው ልብህን ከፍተ ለፍቅር ስትል እስከ ዘላለም መስዋዕት ትሆናለህ ትታመናለህ መውደድ በሚመስል መስክሪነት ቀርበሽ ያረክሽ አንቺ ነሽ ስማየው ለሷ ማን እንደሆነች አታቅም እሺ ብታቅ በጣም በሳሳላን ነበር አንድ ነገር ልንገር አኔ ለሷ ነፍሴንም ብሰጣት ያንስባታል እሺ የዚህ ልጅ ስም እዚህ ቤት ውስጥ አታንሳብኝ አላልኩህ ሰው እንዴት ነፍሱን እስከ መስጠት ይወደዳት እስከ ሞት ድረስ የታመነላትን ትዝታ አርጎ መኖር ይችላል አባቴን አሰቃየው እኮ አባቱ አንድ ክፉ ነገር ይናገር በዘነዘና አይ ምን እስተካከላለሁ ይያልኩሽ ጥሩነት ገስቶኝ ልብን አይቼ ጎደር አዙዳርነሽ አትበለኝ እሱን ይጎዳሽ መስሎሽ እኔን አረከሽ የፍቅሬ ምትክ የዛቼ ዋማተም እንዴት ጠፋች ዳግም አይኔ የንቃል በላ ነው ተሸነፈሃል ባዶ ቀርተሃል እኔን ሜላት በማንም ኮተታም አትተካኝም ባዶ ነህ ስትላላቱ ብታቃጥሉንም ለድሃው ትንሽ ትንሽ እንኳን አዝልት አይኖራችሁ እንዴ ማርያም ሶለ ሜጃ አጣንሶ ምን ብጥር ብለፋ አንተን ለማስደሰት አቅሜም ትንሽ ነው ደርሶ የት ችዬበት
መስሪያ ቤት ገብቼ አንቺ ጋር ለስራ ስልሽ ግዴታ መማር አለብሽ አንቺ ጋር ለመስራት ግዴታ መማር አለብኝ እንደኔ ማለት ይቅርታ ቤቴሌም ስብሰባ ላይ ነኝ ተነሳት ወይባት ቀረ ለኔ ውድ በጣም አመሰግናለሁ አንተን ተማምኜ ነው መጣው አሁንም ማውራ ነገር ጭቅጭቅ ነው አይደል ይህንን ንብረት የግል ማድረግ አለብ ያንተ ብቻ ሳሞኑን ግን ማመክሮ እንደዚህ የተለወጥከው የሰው ልጅ የሚጎዳውን ነው የሚጠቅመውን ያውቃል ያንተ ሞት ለዳንዬ ህይወት ነው ምንም ምርጫ አልሰጠኝም ለዳንዬ ስል ማድረግ ነበረብኝ ላጎት የተለየ ነው ቤቴን በራሴ ዲዛይን ነው ማሰራት መፈልገው በቃ ይሄ ቤት እኮ እኔ ቢኖር ሽጭ እንኳን ተጣከም ነበር ቆንተ ግን ሚስተ መሆነን ትረሳለህ እንዴ ታማር ሰውሁን ራስህን ለውጥ ባልኩ ለምን ነው እንደዚህ የምታደርገኝ ሱን ያነሽ ነው ነገረኝ አንሽ ነው ወይ ጥያቄ አድራሻ ይለው ምን ነው ማንን ማመን እንዳለብኝ ልግራ ከብቶኝ ብቻ ስራዬ ናፍቆኛል እንግዲህ ስራ ቦታው ደርሷል እኔ ያሉማ እንዴት ብለ እንዳስጨነቅሽ እማዬን ነው ምንሽ አባቢ ሼባን ተጥሎ ሰፈር ውስጥ ነው ይስክለ ግን ምን መተማመን ያለ ግን ያስጨነቀኝ ለውጥማ አለ ተከለለ ተፈሩ ጭርቁ ነው በጣም በሚገርም ሁኔታ ገዳዩ ሼባው የተባለው ልጅ እንኳን ሁለት ሰዎች እየተከተሉ ነበር አላቅ ለምን ማለቅ ቆይ እንደዚህ ለማድረጉ ለምን አስፈለገ አንተ ያማል እንዴ የሰውን ፍቅር ነው ነፍሰ ገዳይ ነኝ ስትል ነበር ቆይ ማን ነው የገደልከው እጁን ተይዛ እኔ ነፍሰ ገዳይ ነኝ ተው ነፍሰ ገዳይ ነኝ ተው እኔ ሰው ነኝ የምለው እግሬ ከዚህች ሀገር ውልቅ ብለ የተገላገልኳት ቀን ነው ያገሩስ ምን ነበር አጣፋብኝ እኮ ጉታጀራ እኔ መስለ ተፈጥሮ መናት ስር የምን ስራ ቢልማ ያላን ምክንያት ተመልሶ ተቻገር አይመጣም ነበር ግን በቀደም እኔ ደምላችሁ እንደያዝኩት ህይወቴን በሰው እንዳለ ከበብልኝ ስለ በከብትና በበግ ተከበኛል ሱርስል ላም ሱርስል ከብት በግ አራንዶ ፈጣሪ እንደው አረባ ካለው በልኝ አሳባችንም ያወራን ምን አይነት ጉደር ነው? ፍቅር ወይ አትከታተለኝ ብያለሁ። ካለ ምንም የሚከተልን ነገር አታውቅም እሺ?